ሰላም ሁላችሁም እንደምታውቁት የሁሌ ካርድስ ተጠቃሚ ነኝ። ባለፈው ጊዜ እንደውም አንቦክስ ያደረኩላችሁ እቃዎች እና አብዛኛው አንቦክስ ማድረጋቸው እቃዎች በእነሱ ካርድ ነው የምጠቀመው። ካላወቃችሁ ወር ደንበኛ ካልሆናችሁ ግን ሰሞኑን ካርዶቻቸው መስራት እንዳቆሙ ሰምታችሁ ወይም አይታችሁ ሊሆን ይችላል። እኔም እንደዚህ አይነት ችግር ያጋጠመኝ በቅርቡ ነው። ብዙ ተጠቅሜበት ብዙ ቪዲዮም ሰርቼላችሁ ከዛ በኋላ መስራት አቆመ። በምን ምክንያት ነው ብዬ ሰፖርትን ካነጋገርኳቸው በኋላ በጣም ቆይተው ፋይናሊ መለሱልኝና ካርድ ፕሮቫይድ የሚያደርግላቸው ኩባንያ ዩኒየን 54 ትንሽ ችግር እንዳጋጠሙና ሲስተማቸውን አፕዴት እያደረጉ እንደሆነ እነሱ አፕዴት ካደረጉ በኋላ ደግሞ ኦፍ ኮርስ ሁሌ ካርድስ የነሱን ኤፒአይ ጋር ኮኔክት ያደረገ ስለሆነ እነሱም ያስተካክላሉ ብለው ነበር የነገሩኝ። ግን ቆየ። ብዙዎቻችሁ ኦልሬዲ ሜሴጅ የላካችሁልኝ ስለሆነ ይህንን ቪዲዮ ልስራላችሁ ብዬ ነው ገብቼ መጀመሪያ ሪሰርች አድርጌ ቪዲዮ እንደማቀርብላችሁ ታውቃላችሁ። ከመጀመሪያውም ዩኒየን 54ን እንደሚጠቀሙ አቅ ነበር እነሱ ይፋ ከማድረጋቸው በፊት። ዩኒየን 54 እንግዲህ ለአፍሪካ ዴቢትና ክሬዲት ካርዶችን ለማቅረብ የተመሰረተ ድርጅት ነው። ሰሞኑን ግን በጣም ብዙ ችግሮች እያጋጠሟቸው ነው። በተለይ ትራንዛክሽን ሂስትሪ እንዲሁም ደግሞ ካርድ ዲክላይንድ እየተባለ ያንን ለማስተካከል ሲባል እየተሯሯጡ ነው። ሌላ አፍሪካ ኩባንያዎች አሉ። ልክ ኢትዮጵያ ውስጥ ሁሌ ካርድስ እንዳለው ናይጄሪያ ውስጥ ፔይዴ የሚባል አለ። እነዚህ ካምፓኒዎች እንዳለ ከተመሳሳይ ሶርስ ወይንም ከዩኒየን 54 ሳብ ላይሰንስ ተቀብለው ነው። ዩኒየን 54 ግን በጣም እየቆየ ስለሆነ ሁሌ ካርድስ በቅርቡ የላኩልኝ ሜሴጅ አለ። እሱ ደግሞ ሌላ ፕሮቫይደሮችን እያፈላለጉ እንደሆነ እንደቆዩ በጣም ያውቃሉ። እንዲሁም ደግሞ ከመቆየት አልፎ ብዙዎቻችሁ ኢምፔሸንት እየሆናችሁ ነውና የትም አልሄድንም ከበስተጀርባ እየሰራን ነው የሚለውንም ነገር እንድናስተላልፍ ፈልገው ነበረ። እኔ ፐርሰናሊ ዌይት ማድረግ ወይም ትንሽ ጊዜ ቢቆይ ችግር አለው ብዬ አላስብም። ምክንያቱም እንደዚህ አይነት ሰርቪስን ፍለጋ ብዙ ዓመተኛ ጠብቀናል። ኢትዮጵያ ውስጥ እንደዚህ አይነት ሰርቪስ ለማግኘት ወይንም ከውጭ ነገሮችን ለመግዛት ፕሮባብሊ እዚህ ቻናል ላይ በጣም የምጠየቀው ጥያቄ ነው። አሁን ካገኘን በኋላ ትንሽ ጊዜ ካስቀመሱን በኋላ መጥፋታቸው ብዙ ሰው ትንሽ መጥፎ ፊሊንግ ሰጥቶታል። ነገር ግን እየለፉ ነው። ከሌላ ፕሮቫይደሮች ተመሳሳይ ሰርቪስ የሚያቀርቡ ሰዎች ጋር እየተነጋገሩ ነው ሰርቪሳቸውን ለማሻሻል። እንዲሁም ደግሞ እናንተ የጠየቃችሁትን ነገሮች ለምሳሌ ቬሪፊኬሽን ኮድ በዳሽቦርድ በኩል እንዲመጣ እንዲሁም ደግሞ ትራንዛክሽን አይዲዎች እንዲኖሩ ፔፓል ጋር ሊንክ ማድረግ እንድንችል የፔፓል ቪዲዮ እስካሁን ድረስ ያልሰራሁት ይሄ ችግር በመሃል ስላጋጠመ ነው። እነዚህ ነገሮችን ታሳቢ ያደርጋችሁ ባይ ዘ ዌይ አፕዴት በየጊዜው ይለቃሉ። የሚለቁት በቴሌግራም በኩል ወይንም በኢንስታግራም በኩላቸው ነው። ዌብሳይታቸው hulecards.com ዳይሬክት ሊንክ አለው። ሄዳችሁ እዛ ጋር ክሊክ አድርጋችሁ አፕዴት ሲኖር ወይም አዲስ መረጃ ሲኖር ወይም አዲስ ክስተት ሲኖር ሁሉም ጊዜ ስለሚለቁ እነዚህን ቻናሎችን ሰብስክራይብ አድርጉ። ከዛ በተጨማሪ ዩኒየን 54 ኦፍላይን እንደሆነና እንደዚህ ተመሳሳይ ፕሮብሌም እንዳላቸው ይህን ኢሜይል እኔ ደርሶኛል ከሌላ አገልግሎት አቅራቢያቸው ልክ እንደ ሁሌ ካርድ የተቀበልኩበት ነበረ። የእነሱም ካርድ መስራት አቆሟል። የሁሌ ካርድስ ብቸኛ ችግር ሳይሆን አፍሪካ ላይ 54 አገሮቹ ላይ ያሉት ወኪሎች ተመሳሳይ ችግር እየገጠማቸው ነውና ይሄ ችግር ከዩኒየን 54 እንጂ ከድርጅቶቹ ራሳቸው አይደለም። ይህን ነገር ስላረጋገጥኩ ነው። እቺን አጭር ቪዲዮ ለምን አልሰራህም እስካሁን ድረስ ማስረጃ ብሎ የነበር ሰው እና ተመሳሳይ ኩዌስችን ሁሉም ጊዜ በኮሜንት ሴክሽን መመለስ ስልችት ስላለኝ ነው ይህን ቪዲዮ የሰራሁት። ነገ አንድ ሌላ ተጨማሪ አንቦክሲንግ ይኖረናል። እንዲሁም ደግሞ ፐብጂ አሳየን ብላችሁ ነበረ በአዲስ የመጣው ኮንትሮለር አይፔጋ። እነሱን ቪዲዮዎች ነገ ተጠባበቁ። እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ።